የማይሰበረው ኤርሚያስ አመልጋ የህይወት ታሪክ አንተነህ ይግዛው እንደ ጻፈው ተራኪ ሽመልስ አበራጆ ረዳት ተራኪ ኤልቤተል ኤርሚያስ አስተባባሪ መንገሻ ተሰማ አቀናባሪ ሳሙኤል ዘውዴ ምስጋና ለቴድሮስ ለገሰና መስቀሉ የማይሰበረው አበሻ ካፒታል ሰርቪስስ የተባለውንና በተለያዩ ኢንቨስትመንቶች ላይ ተሰማርቶ የሚገኘውን የአክሲዮን ኩባንያ ለአብነት መጥቀስ ይቻላል። የአበሻ ካፒታል ሰርቪስስን ሐሳብ የተነሰሰውና ኩባንያውን በአክሲዮን ሽያጭ የማቋቋም ሥራውን የመራው ላክሰስ ካፒታል 2% ኮሚሽን ያገኘ በአክሲዮን ሽያጭ ሲሰራ የነበረ አንድ ግለሰብ ነው። የኩባንያው አጠቃላይ መሰራረትና የአክሲዮን አሻሻት ስልት ብቻም ሳይሆን ለስያሜነት የተጠቀመው ካፒታል ሰርቪስስ የሚል ሐረግም ካክሰስ ካፒታል ሰርቪስስ ላይ በቀጥታ የተገለበጠ ነው ይላል ኤርሚያስ። አክሰስ በአክሲዮን ሽያጭ ረገድ የፈጠረውን ተጽዕኖ በተመለከተ ሲናገር አክሰስ ካፒታል ሰርቪስስ በኢኮኖሚው ዘርፍ ጥናትና ምርምሮችን የሚያደርግና የተደራጀ የኢንቨስትመንት መረጃ የሚያቀርብ ግዙፍ የውቀትና የመረጃ ምንጭ የመሆን ግብ ሰንቆ እንደመቋቋሙ በዘርፉ በአጠቃላዩ የሀገሪቱ የኢኮኖሚ እንቅስቃሴ ውስጥ ወሳኝ ሚና ለመጫወት ተገቢውን ዝግጅት አድርጎ ነበር ወደ ሥራ የገባው። ኩባንያው ከፍተኛ በጀት በመመደብና በመስኩ የካበተ ልምድ ያላቸውን ባለሙያዎች በመቅጠር ባቋቋመው ራሱን የቻለ ጠንካራ የጥናትና ምርምር ክፍል አክሰስ ካፒታል በዚህ የጥናትና ምርምር ክፍሉ አማካኝነት በየዓመቱ በተለያዩ ጉዳዮች ዙሪያ የማክሮ ኢኮኖሚ ጥናት እየሰራ ሪፖርቶችን ያወጣል። ይህም ብቻ አይደለም፣ በአገሪቱ የፋይናንስ፣ የባንኪንግ፣ የሪል ስቴትና ሌሎች የኢኮኖሚ ዘርፎች ጉዳዮች ዙሪያ በየወሩ ቢያንስ አንድ መረጃ እያሳተመም ለንባብ ያበቃ ነበር። ካክሰስ ካፒታል ሥራዎች ሁሉ ትልቁና ሀገራዊ ፋይዳው የጎላ ነው ብዬ የምወስደው የጥናትና ምርምር ሥራው ነው። ይህ ሥራ በሀገሪቱ በአይነቱ የመጀመሪያውንና ከመንግሥት ውጪ የሚከናወን ለሀገሪቱ አጠቃላይ እድገት የራሱን አስተዋጽኦ የሚያበረክት ሥራ ነው። በየወሩ በተለያዩ የሀገሪቱ የኢኮኖሚ ጉዳዮች ላይ በማተኮር ሙያዊ በሆነ መልኩ እንሰራው የነበረው ጥናት ትልቅ ጠቀሜታ ነበረው። የአክሰስ ካፒታል የጥናት ውጤቶች ለራሱ ቀጣይ እንቅስቃሴ በግብዓትነት ከማገልገል ባለፈ በሀገሪቱ ኢኮኖሚ ዙሪያ ተጨባጭ መረጃ ለሚፈልጉ የሀገር ውስጥም ሆነ የውጭ ሀገራት ኢንቨስተሮችና ዓለም አቀፍ ኩባንያዎች ሳይቀር የመረጃ ምንጭ በመሆን አገልግሏል ይላል ኤርሚያስ። አክሰስ ካፒታል በጥናትና ምርምር መስክ ስላከናወናቸው ሥራዎች ሲናገር አክሰስ ካፒታል በዚህ የጥናትና ምርምር ክፍሉ በባንኪንግ፣ በሪል ስቴት ልማት፣ በሲሚንቶ ምርትና አቅርቦት፣ በቢራ ምርት፣ በቡና ንግድ፣ በብድር አሰጣጥ፣ በወጪና ገቢ ንግድ፣ በዋጋ ግሽበቶችና በሌሎችም የሀገሪቱ ወቅታዊ ኢኮኖሚክ ነክ ጉዳዮች ዙሪያ በርካታ ጥናቶችን እንደሰራ ኤርሚያስ ይናገራል። ኩባንያው የጥናት ውጤቶቹን በራሱ ድረገጽ ላይ ከመውጣት ባለፈ ከ1000 በላይ ለሚሆኑ ደንበኞቹም በኢሜይል ይልካል። ይህም ብቻ አይደለም፣ ጥናቶቹን በጥራዝ መልክ እያሳተመ በኢንቨስትመንቱ መስክ ለተሰማሩ ባለሀብቶችና ኩባንያዎች፣ ለሚኒስቴርና ሌሎች የመንግሥት መሥሪያ ቤቶች፣ ለፖሊሲ አውጪዎችና ለሌሎች ባለድርሻ አካላት በነጻ ያሰራጫል። የአክሰስ ካፒታል የጥናት ሪፖርቶችና ሰነዶች የጠቅላይ ሚኒስትር ቢሮን ጨምሮ በሌሎች የመንግሥት መሥሪያ ቤቶች፣
በስፋት ይነበቡ እንደነበር የሚያስታውሰው ኤርሚያስ የመንግስት ፖሊሲ አውጪዎችና የሥራ ኃላፊዎች አክሰስ በሚያወጣቸው የማክሮ ኢኮኖሚ ሪፖርቶች ዙሪያ ስብሰባ ጠርተው ይወያዩበት እንደነበር ይናገራል። የምናወጣቸው የማክሮ ኢኮኖሚ ሪፖርቶች ትልቅ ትርጉም ያላቸው ነበሩ። ምክንያቱም በወቅቱ የተጨበጠ መረጃ ሰብስቦ መረጃውን በደንብ ተንትኖ ትርጉም ያለው ሪፖርት የሚጽፍና ሳይንሳዊ ምክረ ሐሳብ የሚያቀርብ የኢኮኖሚ ዘርፍ የጥናት ተቋም በአገሪቱ አልነበረ። ብሔራዊ ባንክ ወይም ስታቲስቲክስ ኤጀንሲ መረጃዎችን ቢያወጡም ነገሮች በፍጥነት ስለሚቀየሩ የመረጃው ወቅታዊነት ጥያቄ ላይ ይወድቃል። ስለዚህ ወቅታዊ መረጃን ማግኘት የሚቻልበት ተቋም ያስፈልጋል። አክሰስ ካፒታል በመቶ ሺዎች ገንዘብ ያወጣ ምንም የገንዘብ ገቢ የማያገኝበትን የጥናትና ምርምር ሥራ የሚሰራው ለትርፍ አልነበረም። ለግል ሴክተሩ ኢንቨስትመንት፣ ለውጪ ኢንቨስተሮች፣ ለመንግስት ፖሊሲ አውጪዎችና ለሌሎችም የተደራጀና ወቅታዊ መረጃ ምንጭ ለመሆን እንጂ ይላል ኤርሚያስ። በሀገሪቱ የተለያዩ የንግድ ኢንቨስትመንትና የአጠቃላይ ኢኮኖሚ እንቅስቃሴ ዙሪያ የተሰሩት የአክሰስ ካፒታል ጥናቶች ለመንግስትና ለሚመለከታቸው ፖሊሲ አውጪ አካላት ሙያዊ የሆነ ምክረ ሐሳብ የሚያቀርቡና የተሻለውን የመፍትሄ አቅጣጫ የሚጠቁሙ መሆናቸውን የሚናገረው ኤርሚያስ በ2004 ዓመተ ምህረት አጋማሽ ይፋ የተደረገውና ብዙዎችን ያነጋገረው የአክሰስ የጥናት ውጤት በተለየ ሁኔታ ተጠቃሽ ነው ይላል። ይህ የጥናት ውጤት ከሌሎች የአክሰስ ጥናቶች በተለየ ሁኔታ ትኩረትን የሳበ አነጋጋሪ ጉዳይ የሆነውና በወቅቱ በተለያዩ የህትመትና የኤሌክትሮኒክስ መገናኛ ብዙሃን በስፋት የተዘገበው ያለ ምክንያት አልነበረም። መንግሥት ለሀገሪቱ እድገት ያዋጣል ብሎ በቀየሰውና ተስፋ በጣለበት ትልቅ ብሔራዊ እቅድ ዙሪያ የሚያጠነጥነው ጥናቱ ለእቅዱ መሳካት በመፍትሄ ሐሳብነት ያቀረበው አማራጭ ብዙዎችን ያስደነገጠና ያነጋገረ ነበረ። መንግሥት ባለው የገንዘብ አቅም ሊያሳካው እንደሚችል ያመነበትን ሀገራዊ እቅድ በያዘው አቅምና አካሄድ ከቀጠለ ሊያሳካው የመቻል ዕድሉ እጅግ ጠባብ እንደሆነ በይፋ መመስከሩ ብቻ አልነበረም ጥናቱን መነጋገሪያ ያደረገው፣ ያቀረበው ምክረ ሐሳብ ጭምር እንጂ። የኢትዮጵያ መንግሥት የአምስት ዓመቱን የእድገትና ትራንስፎርሜሽን ዕቅድ ለማሳካት ከፈለገ ኢትዮ ቴሌኮምን፣ የኢትዮጵያ አየር መንገድን፣ የኢትዮጵያ ንግድ ባንክን፣ የኢትዮጵያ ንግድ መርከብንና የኢትዮጵያ ኢንሹራንስ ኩባንያን ለግል ባለሀብቶች መሸጥ ይኖርበታል የሚል ነበር። አክሰስ ካፒታል በወቅቱ በጥናቱ ያቀረበው ምክረ ሐሳብ ቴሌ የምትታለብ ላብ ናት ለሚል መንግሥት ቴሌን ሽጥ ብሎ ምክር የሚመክርም የሚሞክርም አልነበረም። መንግሥት ይህ ምክር እርግጥም የሚመከር ነው ብሎ ያምን ዘንድ ቴሌን መሸጥ ሀገሪቱን ከውጭ ምንዛሪ ለማውጣት ሁነኛው መላ እንደሆነ ተረድቶ ለመሸጥ ይወስን ዘንድ የግድ ዓመታት ማለፍ ነበረባቸው። ምከረን ብለውኝ ከዓመታት በፊት የቅርብ ወዳጁ የሆነ ግለሰብ ወደ ኤርሚያስ መጣና አንድ የአማራ ክልል ባለሥልጣን ሊያገኘው እንደሚፈልግ ነገረው። ይህ ግለሰብ እንደነገረው ባለሥልጣኑ አክሰስ ካፒታል በተለያዩ የአገሪቱ ኢኮኖሚያዊ ጉዳዮች ዙሪያ የሚያወጣቸውን የጥናት ውጤቶች የማንበብ ዕድል ነበረው። የአክሰስ ጥናቶች ጠቃሚ ናቸው ብሎ የሚያምነው ይህ ባለሥልጣን ከኤርሚያስ ጋር ለመገናኘት የፈለገው የክልሉን ኢኮኖሚና ልማት ማሳደግ በሚቻልበት ሁኔታ ዙሪያ
ለመወያየት በማሰብ እንደሆነ ገለጸለት። ኤርሚያስ ፈቃደኛነቱን ለመግለጽ ማሰብ አላስፈልገው። በዚሁ ወዳጁ በኩል ከባለ ስልጣኑ ጋር ሊገናኙ ተከታተሩ። ካሳ ተክለብርሃን ባላለው የአማራ ክልል ንግድና ኢንዱስትሪ ቢሮ ኃላፊ ነኝ በማለት ራሳቸውን አስተዋወቁት። ለትውውቅ ያህል ጥቂት ነገሮችን ሲጨዋወቱ ቆዩና ወደ ዋናው ጉዳያቸው ዘለቁ። ባለ ስልጣኑ እሱ ሊያገኙ የፈለጉበትን ምክንያት ከመግለጻቸው በፊት ስለ አማራ ክልል አጠቃላይ ሁኔታ በዝርዝር አጫወቱት። ክልሉ እጅግ ምርታማ ለመሬትና ሰፊ የተፈጥሮ ሀብት የታደለ ቢሆንም በተለይ ኢንቨስትመንትን በማስፋፋትና የክልሉን ህዝብ ተጠቃሚ በማድረግ ረገድ ይህ ነው የሚባል ሥራ እንዳልተሠራ ገለጹለት። በአማራ ክልል በኢንዱስትሪና በማኑፋክቸሪንግ ዘርፍ ሰፋፊ ሥራዎችን ለመሥራት የሚያስችል እምቅ አቅም ቢኖርም ይህን አቅም በሚገባው መልኩ ለመጠቀም የሚያስችል ያን ያህል እንቅስቃሴ እንደሌለ አብራሩለት። በስተ መጨረሻም አቶ ኤርሚያስ፣ አንተ ብዙ ልምድና እውቀት እንዳለ አውቃለሁ። በአማራ ክልል ኢኮኖሚውን በምን መልኩ ማነቃቃትና ኢንቨስትመንትን ማስፋፋት እንደሚቻል ብታማክረን ምን ይመስላል? ሲሉ ወሳኙን ጥያቄ ሰነዘሩለት። ኤርሚያስ የባለሥልጣኑን ጥያቄ በደስታ እንደሚቀበለው ለመግለጽ የሚያመነታበት ምክንያት አልነበረው። ባቀረቡለት ሐሳብ በጣም ደስተኛ እንደሆነ ገለጸላቸው። እድሉ ቢሰጠው ይህን መሰሉን ለሀገር ለወገን የሚበጅ ሥራ በአማራ ክልል ብቻ ሳይሆን በሀገር አቀፍ ደረጃም ለመሥራት ፍጹም ፈቃደኛ መሆኑን ለባለሥልጣኑ ነገራቸው። ትርጉም ያለው ሥራ ልሠራ እንደምችል ገብቶኛል። በአማራ ክልል ትልቅ ሀብትና አቅም እንዳለ አውቃለሁ። ክልሉን እንደ አንድ አገር አውጥተህ ብታየው ከአብዛኞቹ የአፍሪካ አገራት የሚበልጥ የሕዝብ ቁጥር፣ ሰፊ የተፈጥሮ ሀብትና እምቅ የኢኮኖሚ አቅም ያለው ራሱን የቻለ አንድ ትልቅ አገር ነው። ያም ሆኖ ግን የክልሉን ሀብትና አቅም በመጠቀም ረገድ ከፍተኛ ክፍተት እንዳለ እኔም አምናለሁ። እውቀቴንና ልምዴን በመጠቀም ይህን የክልሉ አቅም በተገቢው መልኩ መጠቀም ስለሚቻልበት ሁኔታ ለክልሉ መንግሥት የማማከር አገልግሎት የምሰጥበትን ትልቅ ዕድል ሳገኝ በደስታ ነበር የተቀበልኩት። በተለይ ደግሞ ከልማትና ኢንቨስትመንት ጋር በተያያዘ ስለሚፈናቀሉ የክልሉ ገበሬዎች ባለሥልጣኑ የነገረኝ ነገር የሆነ ተጨባጭ ለውጥ ልፈጥርበት የምችልበት እንደሆነ ስለታየኝ በእጅጉ ነበር ቀልቤን የሳበው፣ ይላል ኤርሚያስ በወቅቱ ከባለሥልጣኑ ጋር ስለነበረው ቆይታ ሲናገር። ባለሥልጣኑ እንደነገሩት በወቅቱ በአማራ ክልል ለልማትና ለኢንቨስትመንት በሚል ከፍተኛ ቁጥር ያለው አርሶ አደር ሕዝብ መሬቱን እየተነጠቀ ይፈናቀላልና ለተለያዩ ችግሮች ይዳረግ ነበር። በአማራ ክልል በልማትና በኢንቨስትመንት ሰበብ ከመሬታቸው የሚፈናቀሉ ገበሬዎች በወቅቱ በሄክታር እስከ 300 ሺህ ብር በካሳ መልክ ይከፈላቸው ነበር። ካሳው በቂ ነው ባይባልም ዋናው ችግር ግን በካሳ መልክ የሚሰጠው ይህ ገንዘብ ከሁለትና ሦስት ዓመት በኋላ ድራሹ ጠፍቶ ገበሬው ባዶ እጁን መቅረቱ ነበረ። ከመሬት የተፈናቀለው የአማራ ገበሬ እጁ ላይ የገባውን ገንዘብ ነጋ ጠባ እየመዘዘ ጥቂት ከተጓዘ በኋላ በስተ መጨረሻ ባዶ እጁን ይቀራል። ከመሬትና ከቤቱ ተነቅሎ የችግርና የሰቆቃ ኑሮም መግፋት ይጀምራል። የካሳ ገንዘባቸውን ጨርሰው የዕለት ኑሯቸውን ለመግፋት ያቃታቸውና መላ የጠፋቸው የአማራ የልማት ተፈናቃይ ገበሬዎች ወደ መንግሥት መሥሪያ ቤቶች እየሄዱ መሬታቸው እንዲመለስላቸው እስከ መጠየቅ ደርሰው ነበረ። በመሰል ሁኔታ ከመሬታቸው የተፈናቀሉና የካሳ ገንዘባቸውን የጨረሱ የአማራ ገበሬዎች በመንግሥት አካላት ላይ ቅሬታ ከማቅረብ አልፈው ዐመፅና ብጥብጥ እያስነሱ መሆናቸውን የገለጹት ባለሥልጣኑ የተፈናቃይ ገበሬዎች ጉዳይ ከኢኮኖሚው ወደ ፖለቲካ በማደግ
የክልሉ መንግስት ትልቅ ስጋት እየሆነ መምጣቱን አብራሩለት። ይህን ትልቅ ስጋት ለመቅረፍ ምን ማድረግ እንደሚሻልም ሐሳቡን ጠየቁት። ኤርሚያስና ባለስልጣኑ በአማራ ክልል የልማት ተፈናቃይ ገበሬዎች ጉዳይ ዙሪያ ጥቂት ተወያዩ። ችግሩን መፍታት በሚቻልበት መንገድ ዙሪያ የመነሻ ሐሳቦችን አጋራቸው። ሐሳቦቹን በጥናት ላይ ተመስርቶ ተግባራዊ ለማድረግ በቀጣይ ሊያከናውኗቸው በሚገቡ ጉዳዮች ዙሪያ ተወያዩ። ቀጠሮ ይዘው ተለያዩ። ይህ ከሆነ ከጥቂት ጊዜያት በኋላ ኤርሚያስ በአማራ ክልል ላይ እንዲሠራ ያቋቋመውን የአክሰስ ካፒታል የጥናት ቡድን ይዞ ወደ ባህር ዳር አቀና። አቶ ካሳ ተክለ ብርሃንና አቶ ደመቀ መኮንንን ጨምሮ ሌሎች የክልሉ ከፍተኛ ባለሥልጣናት በተገኙበት በተለያዩ ጉዳዮች ዙሪያ ውይይት ለማድረግ ስብሰባ ተቀመጡ። በወቅቱ ትኩረት ሰጥተው ከተወያዩባቸው ዋነኛ ጉዳዮች መካከል አንደኛው ክልሉ ያለውን አቅም በማወቅና ኢኮኖሚውን ለማነቃቃትና ለማሳደግ ምን ላይ ምን አይነት ነገር መስራት ይቻላል የሚለውን በመለየት ላይ ያተኮረ ነው። ከዚህ አንጻር የአማራ ክልልን የተፈጥሮ ሀብት፣ የሰው ሀብትና የፋይናንስ አቅም እንዲሁም የኢንቨስትመንት አማራጮችንና የገበያ እድሎችን ወዘተ በጥናት ላይ ተመስርቶ መለየት እንደሚያስፈልግ መግባባት ላይ ተደረሰ። ሌላኛው የስብሰባው ቁልፍ የመወያያ አጀንዳ የነበረውና ኤርሚያስ በተለየ መልኩ ቀልቡን የሳበውና ትኩረት የሰጠው ጉዳይ እንደነበር የሚናገረው ደግሞ የልማት ተፈናቃይ ገበሬዎች ጉዳይ ነው። ከከፍተኛ ባለስልጣናቱ ጋር በጉዳዩ ዙሪያ ሰፊ ውይይት ማድረጋቸውን የሚያስታውሰው ኤርሚያስ በተፈናቃይ ገበሬዎች ጉዳይ ዙሪያም በአክሰስ ካፒታል አማካኝነት ዝርዝር ጥናት ማድረግና መፍትሄዎችን መቀየስ እንደሚገባ መግባባታቸውን ይናገራል። አክሰስ ካፒታልና የአማራ ክልል ባለስልጣናት በባህር ዳር ያደረጉት ስብሰባ በሁለቱ ጉዳዮች ዙሪያ ዝርዝር ሙያዊ ጥናት ለማድረግና የክልሉን ኢኮኖሚ ለማንቀሳቀስ የሚያስችል እቅድ በማውጣት በጋራ ለመተግበር በመስማማት ስኬታማ መልኩ ተጠናቀቀ። ኤርሚያስ ወደ አዲስ አበባ እንደተመለሰ ነበር። በአክሰስ ካፒታል ስር ራሱን የቻለ በአማራ ክልል ላይ የሚሠራ የጥናት ቡድን ያቋቋመው በሰው ኃይልና በፋይናንስ አቅም የተደራጀው የጥናትና ምርምር ቡድን ከአማራ ክልል ባለሥልጣናት ጋር በተደረሰው መግባባት መሠረት በሁለቱም ዋነኛ የትኩረት ጉዳዮች ዙሪያ ሰፊ ጥናት ማድረግ ጀመረ። የቡድኑ አባላት ባህር ዳርን ጨምሮ ወደ ክልሉ የተለያዩ አካባቢዎች በማቅናት ጥናት ማድረጋቸውን ቀጠሉ። ከፍተኛ ጥረትንና ትጋትን የጠየቀው የአማራ ክልል ዝርዝር ጥናት አንድ ዓመት ያህል ጊዜ ፈጅቶ ተጠናቀቀ። ይህን ተከትሎ ጥናቶቹን እንዳጠናቀቅን ወደ ባህር ዳር ሄድን። የአማራ ክልል የኢንቨስትመንት ፑል የተሰኘውንና አጠቃላይ የክልሉን ኢኮኖሚ የሚያንቀሳቅስ ግዙፍ ተቋም የማቋቋም ዋነኛ ምክረ ሐሳብ የያዘውን የጥናት ሪፖርታችንን የክልሉ ከፍተኛ ባለሥልጣናት በተገኙበት አቅርበን ውይይት አደረግንበት። በውይይቱ አንድ ግዙፍ ክልላዊ የአክሲዮን ኩባንያ መሆን የሚችለውን የአማራ ክልል የኢንቨስትመንት ፑል ለማቋቋም የሚያስፈልገውን ፋይናንስን በምን መንገድ ማሰባሰብ እንደሚችል ለባለሥልጣኑ ሰፊ ማብራሪያ ሰጠው። የክልሉ መንግሥት ከተለመደው መልኩ ከራሱ በጀት ለኢኮኖሚ ማነቃቂያ በሚል ለዚህ ተቋም ቢመድብ የህብረት ሥራ ማኅበራትን አቅም መጠቀም ቢቻል በሀገር ውስጥም ሆነ በውጭ ሀገር የሚገኙ የክልሉ ባለሀብቶችን በስፋት መሳብ ቢቻል ተፈናቃይ ገበሬዎች በካሳ መልክ የሚከፈላቸውን ገንዘብ በከንቱ ከሚያባክኑት ይልቅ በዚህ ተቋም ውስጥ ኢንቨስት የሚያደርጉበት አሰራር ቢቀየስ ወዘተ በቢሊዮኖች የሚቆጠር ፋይናንስ ማግኘት እንደሚቻል አብራራ። የሚለው ኤርሚያስ
በመጨረሻው ጉዳይ ላይ በማተኮር ትውስታውን ይቀጥላል። በክልሉ ለልማት የሚፈናቀሉ ገበሬዎች በካሳ መልክ ከሚሰጣቸው ገንዘብ መካከል ግማሹ ብቻ ቢከፈላቸውና ቀሪውን ግማሽ ክፍያ ግን በሚቋቋመው የኢንቨስትመንት ፑል ውስጥ ኢንቨስት ቢያደርጉት ተጠቃሚ እንደሚሆኑ ለባለ ስልጣናቱ በዝርዝር ገለጻ አደረገ። ገበሬዎቹ የካሳ ገንዘቡን ይህ ነው የሚባል ነገር ሳይሰሩበት አጥፍተውት ባዶ እጃቸውን ከሚቀሩና በአመቱ ልመና ከሚወጡ ቢያንስ ግማሹን በታሰበው የኢንቨስትመንት ፑል ውስጥ ኢንቨስት ቢያደርጉት በየአመቱ ከሚገኘው ትርፍ ድርሻቸውን እያገኙ ኑሯቸውን መክፋት እንደሚችሉ አብራራ። የክልሉ መንግሥት፣ ባለሀብቶች፣ የህብረት ሥራ ማኅበራት፣ የልማት ተነሺ ገበሬዎች ወዘተ በባለ አክሲዮንነት የሚያቋቁሙት ይህ ግዙፍ ክልላዊ የኢንቨስትመንት አክሲዮን ማኅበር የሚተዳደርበትን ስልት እንዲሁም የሚሰማራባቸውን የኢንቨስትመንት መስኮችና ፕሮጀክቶች በተመለከተ አክሰስ ካፒታል በቀጣይ ዝርዝር ጥናት አድርጎ እቅድ እንደሚያቀርብም ለባለሥልጣኑ አስረዳ። በውይይቱ የተሳተፉት የክልሉ ባለሥልጣናት ኤርሚያስ ያቀረበውን የጥናት ሪፖርት በደስታ ነበር የተቀበሉት። ያም ሆኖ ግን በተለይ የልማት ተፈናቃይ ገበሬዎች ለመሬታቸው በካሳ መልክ ከሚከፈላቸው ገንዘብ ግማሹን በታሰበው ተቋም ላይ ኢንቨስት ለማድረግ ፈቃደኛ ይሆናሉ ወይ? እንዴትስ ማሳመን ይቻላል? የሚለው ጉዳይ እንዳሳሰባቸው ለኤርሚያስ አልደበቁትም። ይህንን ለሱ እንዲተውለት ነገራቸው። ከዚያስ በኋላ በገበሬው ዘንድ ያለውን አመለካከትና ምላሽ ለመገምገም በናሙናነት ወደ ተመረጠችው ኮምቦልቻ ቀናው። በወቅቱ የኮምቦልቻ አውሮፕላን ማረፊያ ጣቢያ ሊገነባበት ከታሰበው መሬት ይፈናቀላሉ ወደ ተባሉ ገበሬዎች መንደር ሄዱ። የክልል የዞን የወረዳና የከተማ ባለሥልጣናት በተገኙበት በአካባቢው የሚኖሩ 1000 ያህል ገበሬዎችን ሰብስቤ ምን ማድረግ እንዳሰብን በጣም ዝርዝር ማብራሪያ መስጠት ጀመርኩ። እርግጥም ከመሬታችሁ ስትፈናቀሉ በካሳ መልክ የሚሰጣችሁን ግማሹን ገንዘብ ኢንቨስት አድርጉ የሚለው ነገር ያልተዋጠላቸው ገበሬዎች ብዙ ነበሩ። በጉዳዩ ዙሪያ ጥርጣሬ አድሮባቸው በርካታ ጥያቄዎችን ቢያነሱ በትግስት ዝርዝር ማብራሪያ ሰጠሁ። አልተማሩም ከሚባሉት የኮምቦልቻ ገበሬዎች የሚቀርቡልኝ ጥያቄዎች ዘመድ ባንክንና አክሰስ ሪል ስቴትን በማቋቋምበት ወቅት ከባለ ሀብቶችና ከኢንቨስተሮች ይቀርቡልኝ ከነበሩት ጥያቄዎች በእጅጉ የላቁ ትርጉም ያላቸው ነበሩ። ይላል ኤርሚያስ በኮምቦልቻ ገበሬዎች እየተገረመ። 3 ሰዓታትን ከፈጀ ጥያቄና መልስ እንዲሁም ማብራሪያ በኋላ የተሰበሰቡት ገበሬዎች ሐሳቡን ሙሉ ለሙሉ እንዳመኑበት ለኤርሚያስ አረጋገጡለት። እንደተባለው ሕይወታቸውን በቅጡ ለመምራት የሚያስችላቸው ከሆነ ገንዘባቸውን አውጥተው የሐሳቡ አካል ለመሆን ፈቃደኝነታቸውን ገለጹለት። የማይሰበረው ኤርሚያስ አመልጋ የሕይወት ታሪክ። አንተነህ ይግዛው እንደ ጻፈው፣ ተራኪ ሽመልስ አበራጆ፣ ረዳት ተራኪ ኤልቤተል ኤርሚያስ፣ አስተባባሪ መንገሻ ተሰማ። አቀናባሪ ሳሙኤል ዘውዴ።
ምስጋና ለቴድሮስ ለገሰና መስቀሉ የማይሰብ